እንደማላችሁ ይቆጣስ ባስተበቅናችሁ ያው ዛሬ የምንገለጽ ማስተበቅ ነው መሰለኝ። ያው ሁላችሁ እንደሰማችሁት የድምፄን ስጫወት ጊዜ እስከ ሶስት ሰዓት ተራዝሟል። የሆነበት ምክንያት በብዙ ቦታዎች ላይ በተለይ በከተሞች ላይ የመራጮች መስመር የመራጮች ቁጥር ሰልፍ ላይ የነበሩ በጣም ረጅም ስለነበረ በጊዜ ሊያልቅ እንደማይችል ያራዘም ነው ሁኔታ ነው። ሆኖም ግን አንዳንድ ቦታዎች መምረጥ የሚገባቸው የተመዘገቡ ሰዎች አነስተኛ ቁጥር ያላቸው የነበሩ በመሆኑ እና የወቅቱ የተመዘገቡ በመሆኑ ማነው የድምጻቸውን የሰጡ በመሆኑ ቆጠራ ኦልሬዲ በ12 ሰዓት ጣቢያ ዘግተው የጀመሩ ነበሩ። በዛው እንዲቀጥሉ አድርገናል። እነዚህ ነው በአጠቃላይ በክልሎች ላይ የሚገኙ ናቸው። በዛ በኩል ግልጽ መመሪያ ሰጥተናል። ድንሱን እንደማይመለከት የጊዜው መራዘም ማለት ነው። በአሁኑ ሰዓት ኦልሞስት ሁሉም ጣቢያዎች የድምፅ መስጠት ሂደቱ አከናውን ጨርሰዋል ማለት ይቻላል። አንድ ሁለት ጣቢያዎች ኮንዶሚኒየም ያሉት መስመር ላይ የነበረው ሰው ዋይፋይ ይዞ የነበረው ሰው በሙሉ የመመዝገብ ግዴታ እና የማስመረት ግዴታ ስላለባቸው ሶስት ሰዓት ድረስ በማራዘምበት ወቅት ልክ ሶስት ሰዓት ሲደርስ ወረፋ ላይ የነበሩትን ዜጎች ያው ማስመረት ስለሚገባ ትንሽ ቆይቷል። ከዛ ውጪ ሁሉም ጣቢያዎች በሚባል ደረጃ ድምፅ የማሰጠት ተግባራቸውን ጨርሰው ወደ ቆጠራ ገብተዋል። ቆጠራን በተመለከተ በጣቢያ ደረጃ የሚደረግ ቆጠራ በተመለከተ አንዳንድ ቦታ አንዳንድ ጥያቄዎች ቀርበውልና ጠዋት ቁጥሮ የሚሉ ሰዎች አሉ። ይሄ ከማነው ከወኪሎች የሚቀረበ ነው፣ እንደዚህ የሚቀረበ ነው። ህጉ ግን በጣም ግልጽ ነው። ማንኛውም ጣቢያ የድምፅ ማሰጠት ስርዓቱን እንደጨረሰ ይህንን ለታዛቢዎች ላሉት ሰዎች በሙሉ አስታውቀው የከፋ ችግር ከሌለ በስተቀር ችግር ማለት መቁጠር የማያስችል ለምሳሌ በቂ ብርሃን የለም ይታይ አይችልም በሚባለበት ሁኔታ ካልሆነ በስተቀር ወዲያውኑ ወደ ቆጠራ ስርዓት መግባት ይገባቸዋል። ስለዚህ አስፈጻሚዎቻችን ይህንን አስታውቀናል። በድጋሚ በብዙ መንገዶች እያሳወቅን እንገኛለን። ቆጠራው መከናወን እንዳለበት ቅድም እንዳልኩት ግን የብርሃን ችግር በትክክል ምልክቶቹ ወይም የተሰጡትን ድምፆች ለይቱ ለማየት የሚያስቸግር ሁኔታ ካለ ወይም ደግሞ አጋጣሚ ጸጥታ ችግር ካለ እነዚህና ነዛ ነገር ካጋጠማቸው ያንን ገልጸው ቀለም ጉባኤ ይዘው የማዘጊያ ድምፅ መስጫ ወረቀቶቹን እና ቁሳቁሶቹን በሙሉ የተገቢ ቦታ አስቀምጠው በአድራ ሊያደርጉ እንደሚችሉ በህግ የተቀመጠ አግባብ አለ። ግን ይህ የአማራጭ ጉዳይ አይደለም። አስገዳጅ ሁኔታ ብቻ ሲኖር ነው ሊፈጸም የሚችለው ማለት ነው። ስለዚህ ዛሬ ድምፅ ሲያሰጡ የዋሉ ጣቢያዎቻችን በሙሉ ወደ ቆጠራ እንዲገቡ ነው የሚጠብቀው። ብዙ ቦታዎችም ለምሳሌ አማራ ክልል እዚህም አዲስ አበባ በተወሰነ ደረጃ ሌሎች ክልሎች ላይ ቆጠራው እየተከናወነ እንደሆነ ነው የምናውቀው። አሁን ኤግዛክትሊ ይህን ያህል ቁጥር ያለው ጣቢያ ላይ ቆጠራ እየተደረገ ነው እንዲህ ለማለት የሚያስችል ቁጥር ስለሌለ ነው እንጂ በሂደት ላይ መሆኑን እናውቃለን። ይህን ካልኩኝ በኋላ
ከምቻው ለፍካ አብተያዘ ከስፋውን ያው መረጃዎች ሲሰጥ ይተና በጣም ዋና ዋና የሚባሉ ነገሮችን አነሳለሁ። ጠዋት በነበረው የመረጃ ምንጫችን እንደገለጽ ነው ከምቻው ጋር በተያያዘ ይህ ነው የሚባል የጸጥታ ችግር አላጋጠመኝም። ቅድም ገብቻ እንደሆነ አላውቅም። አንቲንክ አማራ ክልል አንድ ጣቢያ ላይ የሆነ አይነት ግጭት ሰዎች ፈጥረው እርስ በርስ ተራ ዜጎች ይመስሉኛል። እንዳደጉ ስለመሆናቸው እንደገለጸልን የለም። አንድ ጣቢያ ነች። በዛ ምክንያት የምርጫ ሂደት የተቋረጠበት ሁኔታ ነበር። ሌላው እዛው አማራ ክልል ጎንጂ የምርጫ ክልል ላይ አንድ ጣቢያ ላይ የአስተዳደር ሰዎች ገብተው አልጋ በማለታቸው በአስፈጻሚዎቻችን ላይ ስጋት በማደሩ አንደኛው የጣቢያ አስፈጻሚያችን አካባቢውን ለቆ ሊሄድ ችሏል። ይህንንም ለሚመለከተው በሙሉ አሳውቀናል። እዛች ጣቢያ ላይ እንግዲህ የተደረገው ሂደት በምን አይነት ደረጃ በዚህ ችግር ምክንያት ያጋጠመው ነገር እንዳለ የምናየው ይሆናል። ግን የምርጫው ሰላማዊነት በጣም በመልካም ደረጃ ተጠናቋል። ሰላማዊነቱ ተረጋግጦ የሄደ ምርጫ ነው ማለት እንችላለን። ከምርጫ ጋር የተያያዘ ምንም አይነት ቅድም ካልኳቸው አነስተኛ ኢንስደንቶች ውጪ የደረሰ የጸጥታ ችግር አልገጠመኝም። እሱ ከዛ ውጪ የጣቢያዎቹ አካባቢ ሂደት ቅድም እንደገለጽኩት ቆይቶ አሁን በአብዛኛው ቦታ ላይ ቆጠራ እየተደረገ ነው። አሁን እንደደረሰ መረጃ ከሆነ ኦሮሚያ ላይ አንዳንድ የምርጫ ክልሎች ከዚህ ቀደምም ችግር ነበረባቸው የተባሉ ግጭት አላጋጠመም፣ ግን አስፈጻሚዎች ባላቸው ስጋት ያልከፈቷቸው ጣቢያዎች አሉ። እሱን ለመግለጽ ምስራቅ ሐረርጌ ኩኛ ቢራ የሚባል የምርጫ ክልል ላይ የተወሰኑ ጣቢያዎች በቁጥር ብዙም የማይባሉ ያልተከፈቱ ነበሩ። ምናልባት ይህ የመጀመሪያ ሪፖርት ስለነበረ ወደፊት እንደገና እናየዋለን። እና ነው የሚባል የምዕራብ ሸዋ የምርጫ ክልላችን ላይ ሁለት ጣቢያዎች ላይ የታጠቁ ሰዎች ሂደቱን ለመረበሽ ሞክረው የተቋረጠበት ሁኔታ እንደነበረ አሁን ከኦሮሚያ የመጣው መረጃ እያሳየናል። ከዛ ውጪ ይሄ ነው የሚባል የጸጥታ ችግር ያጋጠመ የለም ማለት እችላለሁ። በተለይም ግጭትን ጉዳትን ወይም ደግሞ የተጀመረ የምርጫ ሂደትን የማስተጓጎልና ሁሉን ነገር የመለወጥ አይነት ውጤት ያለው ችግር ገጠመን ማለት የሚቻልበት ሁኔታ አይደለም ብዬ ማስቀመጥ እንችላለን። ሌላው ከምርጫ ጋር ተያይዞ እንግዲህ ዛሬ ከጠዋት ጀምሮ ስትከታተሉት የቆያችሁት ነገር አለ። እሱ ምንድን ነው? በተወሰኑ ቦታዎች ላይ የድምፅ መስጫ ወረቀት እጥረት ገጥሞ ነበረ። አንዱ የድምፅ መስጫ ወረቀት እጥረት የገጠመን እዚሁ አዲስ አበባ ላይ ነው። እሱን በጠዋቱ መነገር ስለቻልና መሄድ የሚገባቸውን የድምፅ መስጫ ወረቀቶች በአብዛኛው እነዚህ ችግሮች ያጋጠሙት ይህን ጉዳይ ስትከታተሉ የነበራችሁ ጋዜጠኞች ምናልባት የፖለቲካ ፓርቲ መሪዎች እንደምታስታውሱት የአዲስ አበባ ምርጫ አፈጻጸሙ ትንሽ ይወሳሰባል
እነዚህ ቦታዎች ላይ ቅድም ባልኩት የቁሳቁስ ጥረት ሲያጋጥም ራሱ ምርጫው ቆሟል። ቦርዱ ባለስልጣን መሰረት ለጊዜው ተቋርጦ ወስኗል እና እቃዎቹም በአግባቡ የሚጠበቁ ውሳኔ አስተላልፏል። ለአስፈጻሚዎቹም አስፈላጊ የሆነውን ትዕዛዝ ሰጥቷል። ይሄ ማለት ግን ጋምቤላ ክልል ያሉ ሌሎቹ የምርጫ ክልሎቻችን ሂደቱን አጠናቀው ወደ ወገራ ሚሊያችን ማለት አይደለም፣ ወደዛው ሊሄድ ነው ያሉ። በጣም ካለ ኢንፍራስትራክቸር እና ከርቀት አንጻር የተጠነቀቁባቸው ብዙ ያደረገባቸው እንደ ዲማ እንደ አኮቦ ያሉ የምርጫ ክልሎቻችን በተገቢ ሁኔታ የምርጫ ሂደቱን አስፈጽመው በማጠናቀቅ ላይ ናቸው። ወደ ቆጠራ እንደሚገቡ ዝንጋል የመረጃ የሚያሳየው ሌሎቹም እንደዛው ዋንቷ ዳሬ አኳይ ምንዳቸው ቅድም እንዳልኩት አኮቦ ኢታንኮ እነዚህ ቆጠራቸውን እንዲቀጥሉ ውጤታቸውን እንዲለጥፉ ገልጸናል። እንግዲህ ውጤቱ በምርጫ ክልል ደረጃ ለክልሉ ምክር ቤት ያለው ህዝብ የሚያያዝ ስላልሆነ መጠቀም ይችላል ማለት ነው። ግን አንዳንዱ ከተወካዮች ምክር ቤት ጋር የሚያያዘው መጠናቀቅ ያለባቸው ከተጠናቀቁ በኋላ ነው እንዴት ማበላዳነ ማሳወቅ የምንችለው ማለት ነው። ስለዚህ ጋምቤላ ከተማ ቅድም እንዳልኩት የአቦቦ፣ የኢታን፣ የጂካው ምርጫ ተጓጓል። እቃው ግን ጋምቤላ ከተማ ላይ ደርሷል። ባለው የኢንፍራስትራክቸር ሁኔታ ምን ያህል ብዙ ስሉባቸው ወደ ጣቢያ ሊያደርሱ እንደሚችሉ አሁን እርግጠኛ መሆን ስላልቻልን ቀጣዩ ምርጫ ላይ እንደሚሆን በሌላ ወደ ጊዜ የምናሳውቅ ይሆናል ማለት ነው። ስለዚህ ምርጫቸውን ያጠናቀቁትን ሌሎቹ የቆጠራዊ ስራ ካሂደው ውጤት ለማሳወቅ ይሄዳሉ። ሌላው ተመሳሳይ ችግር ያጋጠመው ቤንሻንጉላ በጣም ብዙ የሚባል አይደለም። አሶሳ ኩፋና አሶሳ ነጋሪ የምንላቸው የምርጫ ክልሎች ላይ በአብዛኛው ከአሶሳ ከተማ ጋር የሚያያዙና የሚያያዙ ጣቢያዎች ናቸው። በነገራችን ላይ አሶሳ ከተማ አሶሳ ኩሃ የሚባለው ውስጥ የተወሰነው ይጠቃልላል። አሶሳ ነጋሪ የሚባለው ውስጥ የተወሰነው ይጠቃልላል። እዛ ላይም በድምፅ መስጫ በት ምክንያት ምርጫው ተጓዶ ይሆናል ማለት ነው። እንዳልኳችሁ ግን በቻርተር አውሮፕላን በኤርላይንስ ተጠቅመን ቁሳቁሶቹ እዛ ሊደርሱ አድርገናል እና ነገ ሞዲፋይ የምናደርግበት ሁኔታ ምን ሁኔታ እንደሚኖረው አይተን በቀጣዩ እርምጃ የምናሳውቅ ይሆናል ማለት ነው። ከዛ በመለስ ግን ያሉት ጣቢያዎች ቅድም እንዳልኩት ከተወሰኑ ምካብስ በስተቀር ከሁላ ጉዳይ በሰላም ሂደታቸውን አጠናቀዋል። ወደ ቆጠራ የሚገቡበት ሁኔታ ነው ያለው። ሌላ እንግዲህ የጣቢያዎቻችንን ሁኔታ በተመለከተ ብዙ ችግሮች ስምምነቶች አይተናል። እንደሱ በጣም ህዝቡ ይቅርታ እንጠይቃለን። በእርግጥ እኛ ብቻ የሚደረግ አይደለም። ብዙ ዝግጅነቶች መሻሻል እንዲደረጉ ጣቢያዎችን በተመለከቱ ብዙ መመሪያ እና ብዙ ንግግር ሰጥተን ነበረ። እዚህም አዲስ አበባ እንኳን በአንድ ድንኳን ውስጥ ሶስት ጣቢያዎች ህብረተሰቡ እንዲያስተናግዱ በጣም የተጨናነቀ ሁኔታ እንዲኖር የነበረበት ሁኔታ ተመልክተናል። አንዳንድ ቦታዎች ደግሞ የተወሰኑ መሻሻሎች አይተናል። በሌላ በኩል በእኛ በኩል ደግሞ የተወሰነ የሳፋይ ንቀት ተጥቆ ነበረ። በተጨማሪነት በመጠባበቂያ የሚያዝናቸው ሰዎች በጠበቅነው ሰዓት ሊመጡልን ያልቻሉበት ሁኔታ ስለነበረ የጣቢያ አስፈጻሚዎቻችን በጣም በከፍተኛ የስራ ጫና ሆኖ ነው ሲያስፈጽሙ የገባሉት።
ታዛቢዎች የሲቪል ማህበራት ታዛቢዎች እንደተመለከተ ጥሩሜታ እንደነበረ ነው ያለው ሪፖርት። ይህ ጉዳይ በጣም ስፋት የተከታተለው ባልደረባዬ ወይዘር ብዙስ ሆነች ትንሽ ስማይት ገልጽ ብላለች። የፖለቲካ ፓርቲዎችን እጩዎች በተመለከተ ደግሞ ቅድም እንደገለጽኩት አማራና ደቡብ ላይ ብዙ አቤቱታዎች መጥተዋል። እሱን በተመለከተ ያው ሂደቱን በምናይበት ውጤቱን በምናይበት ጊዜ ሁሉ ነገር አገናዝበን መርመረን የምንመለከተው ይሆናል። ከሰዓት በኋላ አንዳንድ የምርጫ ክልሎች ላይ የተወሰኑ መሻሻሎች ይዛሉ ፓርቲዎቹ ሪፖርት አድርገዋል። እንግዲህ ከመንግስት በኩል ደግሞ የመጣው ምላሽ አብዛኛው በውሸት የቀረበ ነው ክሱ የሚል ምላሽ የተሰጠበት ሁኔታ አለ። እኛ ግን ከአቤቱታው ብዛት ራሱ ኮንሰርንድ ሆነናል እና እነዛን አቤቱታዎች በምናጣራባቸው ሁኔታዎች በፍጥነት ለማጣራት እንሞክራለን። በአጠቃላይ ሁኔታው ይህን ይመስላል። በጣም ጥሩ የምርጫ ቀን ነው እያሳለፍ ነው። ከሞላ ጎደል ቀደም እንዳልኩት ተርናውቱ ዜጎች በጣም በብዙ ቁጥር ወጥተው ተሰልፈው እንደመረጡ ያያችሁት ነገር ይመስለኛል። ልባችንን በጣም ያሞቀው ነገር ነው። በዚህ አጋጣሚ ለመራጮቻችን በሙሉ ማመስገን እንፈልጋለን። ምሰት ላይ ቆይተው በማይመች ሁኔታ ውስጥ ቆይተው ድምጻቸውን ለመስጠት በቁርጠኝነት ይህንን ስለፈጸሙ ማለት ነው። ምናልባት አንድ ደቂቃ ለወይዘሪት ምስልና ስለ ታዛቢዎቻችን ለመነጋገር ባላ ጥያቄ የሚንወስድ ይሆና ትንሽ አረዘም መሰለኝ ይቅርታ ጠይቃለሁ። ከዛ እሺ አመሰግናለሁ። ቤት አመሻችሁ። ባጭሩ ስለ ታዛቢዎች የታዛቢዎችን ስራ ሲመለከት አንዳንድ ነገሮችን ለማጋራት ነው። ብርቱካን እንዳለችው የዛሬው ዕለት በጣም ደስ በሚል ሁኔታ ነው ያለፈው። እኛም ከሰዓት በኋላ ዛሬ የተወሰኑ ታዛቢዎችን ለማየት በጣም ያነሳል። በጣም ሰላማዊ ጊዜው አዲስ አበባ ያለውን ነው የጎበኙ ነው ጥሩ የሆነና በጣም አሳታፊ በተለይ ሴቶችና ወጣቶች በጣም በብዛት ያየበት ሁኔታ ነው ያለው። ታዛቢዎቹ በተመለከተ ያው እንደምታውቁት የሀገር ውስጥ ታዛቢዎች አሉ፣ የውጭ ታዛቢዎችም አሉ። የሀገር ውስጥ ታዛቢዎች እውቅና ወስደው የሌላ ባል ወስደው አክቲቭ ናቸው። ስራ ላይ ናቸው ለሚያላቸው ከአራት ሺህ በላይ የሚሆኑ ናቸው እና በአገልጋ ውስጥ በተለያየ ክፍል ከመራጮች ምዝገባ ጀምሮ አሁን ደግሞ ዛሬም ያው የምርጫ ዕለት ሲከታተሉ ሲታዘቡ ቆይተዋል። በጣም አሳሳቢ የሚሏቸው እነሱ ወይም አንዳንድ የባጅም የሌላም ሲገጥማቸው ያው ወደ ባለሳይሉ እየደወሉ እያሳወቁን ሲንቀሳቀሱ ቆይተዋል። የውጭዎቹን በተመለከተ ያው ከዚህ በፊት እንደገለጽ ነው ከሁለት መቶ በላይ ታዛቢዎች እውቅና ወስደው ወደ ስራ የገቡበት ሁኔታ አለ። አንዳንዶቹ እንግዲህ ከነገ ጀምሮ ቅድሚያ የፕሬሊሚናሪ የቅድሚያ ሪፖርት ዋና ዋና የሚሏቸውን እያቀርባሉ። ያው አንዳንዶቹም ላይ ምርጫዎች ይገኛል ማለት ነው። ችግሮች በተመለከተ እውነቱ ለመናገር በጣም አሳሳቢ የሆኑ በቀላሉ መፈታት የማይችሉ ችግሮች ያጋጠሙ አንዳንድ ቦታ ያው አናስገባችሁም የሚል ሰርቲፊኬት የለም ደብዳቤ የለም በሚል ነው። በስልክ ግን ያው ባጅ እስከያዙ ድረስ የሌለም ካርድ ከምርጫ ቦርድ እስካገኙ ድረስ መግባት እንደሚችሉ በመነጋገር ብዙዎቹም እዛው እንግዲህ እስካሁን ካገኘናቸው ሪፖርቶች የሰማ ነው እና ምናልባት አንዳንድ ምሳሌዎች ለመስጠት ለምሳሌ የኢትዮጵያ ሕዝብ ባለሙያ ሴቶች ማህበር 120 የምርጫ ጣቢያዎችን በተለይ የሴቶች ተሳትፎ ላይ በማተኮር ሴቶች ተሳትፎ የምርጫውን ተደራሽነት
ያገኙሰን አንዳንድ ጥያቄ ብቻ ይመስል ጀምራል ጥያቄ ያልቻሉበት ምርጫ ነበር እዚያ
ከዛም በኋላ ደግሞ የነበሩት ሁኔታዎች በተመሳሳይ በተለይ ከመብት ጉዳይ ጋር በተያያዘ የሚሰሩ የምርጫ መታዘብ በተመለከተ በተሻለ አቅምና ከሚሰሩት ስራ አንጻር ካላቸውም አንጻራዊ የሆነ ገለልተኝነት የሚያሳይ ደረጃ አንጻር ሊሳተፉ የፈለጉ የሲቪል ማህበራት ሳይሳተፉ የቆዩ በአጠቃላይ ማለት ይቻላል። በዚህ ተሳትፎ የሲቪል ማህበራት ተሳትፎ እውነት ለመናገር ሁለትና ሶስት ቦታ አላስገባ ያሏቸው ጣቢያዎች ነበሩ። እና እኛ ሳፖርት ዴስክ አቋቁመን ማለት ነው የፌድ ችግራችሁ በምንልበት ጊዜ እዚህ ቦታ ላይ ባጃችሁ እንደዚህ አይነት ነው፣ አረንጓዴ ነው፣ ቀይ ነው በሚሉበት ጊዜ እኛ እሱ የእውቀትና ያረዳር ችግር ስለነበረ እሱን ፈተነ። 44,000 የአገር ውስጥ ታዛቢዎች ፊልድ ላይ ነበሩ፣ ጉዳያችንን ሂደታችንን እያዩ። ይሄ በጣም ትልቅ ነገር ነው ብለን ነው የምንወስደው። ነገ ሪያሊቲ እኛንም የሚተች ሊሆን ይችላል። ከዛ መማር እንፈልጋለን። ጥሩ ነገር ይሁንና ብቻ ብለን አይደለም የምንወስደው፣ ግን ለሂደቱ ለምርጫ አካባቢ በጣም አስፈላጊ የሆነ እመርታ ካይባል ማለት ይችላል። ግን ይሄ ጥያቄ ስንቶቹ ችግር ነበረባቸው፣ ስንቶቹ ችግር አልነበረባቸው የሚለው እንደየችግሩ አይነት ነው በሚለው ማንሳት እችላለሁ። ስለዚህ በቀጥታ ይህን ያህል መግቦቹ ይህን ያህል መግቦቹ ተብሎ የሚገለጽ አይደለም። አነስተኛ የሚመስሉ ብዙ መሻሻል የሚያስፈልጋቸው ለምሳሌ ቅድም እንደገለጽኩት የዜጎች ምቾት፣ አክሰሰብሊቲ፣ ለአካል ጉዳተኞች የተሻለ ሁኔታ መፍጠር፣ እነዚህም ለነገሮች መስተካከል አለባቸው በጣቢያዎቻችን ሌሎቹ ነገሮች ይመዛው እና ምናልባት ነገ ከነገ ወዲያ ችግሮቹ በደንብ ካቴጎራይዝ ተደርገው ወይ ከነዚህ አንጻር ችግር የነበረባቸው የሆኑ ነበሩ፣ የሂደቱንና ውጤቱን በከፍተኛ ደረጃ የጎዱት ችግሮች ለሚጎዱ ናቸው፣ የትኛዎቹ ምርጫ ክልል ጋር እያያዛሉ ብለን መናገር እንችላለን። ግን እስካሁን ባለን ግምገማ ሂደቱንና ውጤቱን በከፍተኛ ደረጃ ሊጎዳ የሚችል በጣም ብዙ የምርጫ ክልሎች ላይ የተፈጠረ ችግር አለ የሚያስብል አጠቃላይ ስሜት የሚሰጥ አይነት ሪፖርት አልደረሰንም ማለት ይችላል። ያው ውጤት በጣቢያ ደረጃ ከዛሬ ጀምሮ ከዚህ ምሽት ጀምሮ መገለጽ ይጀምራል እና ቆጠራቸውን ያጠናቀቁ ጣቢያዎች በሙሉ ወዲያውኑ በዛ ጣቢያ የተገኘ ውጤት መግለጽ ይጀምራሉ። ከነገ ጀምሮ አንድ ነው መናገር የፈለጉት ያልገለጹት ነገር አለ። ጣቢያዎቻችን እንደምታውቁት አምሽተው ነው ስራቸውን ያጠናቀቁት እና ቆጠራው ራሱ የተወሰነ ጊዜ ይፈጃል። በነሱ ደረጃ ያለው ውጤት ዛሬ ምሽት ምናልባት እስከ ወደ ሊባል ደረጃ በአብዛኛው ይገለጻል ብለን እንገምታለን። በጣቢያዎች ደረጃ ለይት ግን የነሱ ጨርሰን ወደ ምርጫ ክልል ቁሳቁስ ይዘው እንዲሄዱ አንፈልግም። በመመሪያ ደረጃ ነው ይህን ያደረግነው። በጨለማ ጉዞ አያስፈልግም። እዛው ቆያ ነገ ጠዋት ጀምሮ እያንዳንዱ ጣቢያ ያለውን ውጤት ይዞ ያለውን ቁሳቁስ ይዞ ወደ የምርጫ ክልል ይሄዳል። ምርጫ ክልሎቹ በምን አይነት ሁኔታ ማዳበር እንደሚገባቸው ህጉ መመሪያው ሰነዶቹ ተዘጋጅተዋል። በምርጫ ክልል ደረጃ አሸናፊ ማን ነው የሚባለው የሚታወቅበት ደረጃ ነው። በዛ ደረጃ የሚገለጸው ውጤት እንደምታውቁት በጣም በጣም ወሳኝ ነው፣ የመጨረሻውን ባይሆን። ስለዚህ በነዛ የምርጫ ክልሎቻችን በህግ በተመለከተው መሰረት
ማክሲመም 5 ቀን ይበጅባችሁ አይደለም። በእኛ በኩል ግን ያንን 5 ቀን አንጠብቅም። ከፍል ከፍል ውጤቱ እንደሰጣለን በጊዜ አይነት ቢሆን እና በጊዜ አይነት ምናደርገው የሚጣራ ነገር ሲኖረ፣ የሚረጋገጥ ነገር ሲኖረ፣ ምናልባት ውጤት ክርክር ሲኖረ የመሳሰሉት ይሆናል። ግን ከስር ከስር ማሳወቅ እንጀምራለን ማለት ነው። እና ስለዚህ የምንጠብቀው ነገና ከነገወዲያ በእኛም ደረጃ ፕሮግረሲቭሊ ደረጃ በደረጃ እንደገባለን ውጤታችን እያረጋገጥን የምናስወጣ የሚገልጽ ይሆናል። እና በህጉ መሰረት በአስር ቀን ውስጥ ይህንን እንድናጠናቀቅ ይጠበቃል። ካላጠናቀቅን ደግሞ ጊዜያዊ ውጤት ቢያንስ በአስር ቀን ውስጥ ማጠናቀቅ ይጠበቅብናል። እና እንግዲህ እየሰራን የምንገኘው በአስር ቀናት ውስጥ ሚድ ለተደረገባቸው የሚጫ ክልሎች ቢያንስ ጊዜያዊ ውጤት ለማሳወቅ ነው። ወደ ህግ በተቀመጠብን ግዳጅ መሰረት ሰዎች መገደል ይችላሉ። እንግዲህ በታናቸው አቤቱታዎች የሉ ማለት አይደለም። ለምሳሌ ቀኑ ራሱ አቤቱታዎቻቸውን ለመፍታት የሞከርናቸው የቻልናቸው አሉ። በነገራችን ላይ ከፓርቲዎቹ ጋር በተያያዘ ፓርቲዎቹ አቤቱታ ማቅረብ የጀመሩት ከሁለትና ከሶስት ቀን በፊት ነው። አቤቱታው ወይ በመንግስት ላይ ብቻ ሳይሆን በእኛም አሰራር ላይ የቀረቡ አቤቱታዎች አሉ። አንዳንድ ቦታ ያለውን እንደምናገር መመሪያ ባለመረዳት ሁሉ ካላመጣችሁ ባጃ አንሰጥም፣ ወይም ደግሞ የተለየ ፎርም ካልሞላችሁ ባጃ አንሰጥም። እንዲህ አይነት ነገሮች ነበሩ እና ያንን ከስር ከስር እየፈታ ነው ግን በዛሬው ዕለት ይህንኑ ስናደርግ ቆይተን ነበር። ለምሳሌ አንድ ሁለት ቦታዎች የተፈቀዱልን ባለው ስሙ ባጅ ያገኙ ወኪሎቻችን መግባት ስላልቻሉ ሳይሆን በራሳቸው ሁኔታ ስጋት ገብቷቸው ስለቀሩ ሌላ ወኪል ለማስገባት ይፈቀድልን የሚል አይነት አቤቱታ አቅርቦልን መፍትሄ ይሰጠናል። ሌሎቹ አቤቱታዎችም ደግሞ በፓርቲዎች በኩል የቀረቡ ከራሳቸው ከእጩዎች እና ከወኪሎች ጋር የተያዙ ብቻ አልነበሩ። ለምሳሌ ሁኔታዎችን የሰነዶች ማነው የወረቀቶች አለመድረስን እንደዚህ አይነት ነገሮች በጣም ብዙ አቤቱታዎች ያቀርቡልን ነበረ። ይህን በቻለ ዴስክ ላይ ያው ከስር ከስር እየገባን እነሱም እያሳወቅናቸው የቆየ ነው። ለምሳሌ አሁን ማታ 12 ሰዓት ገደማ ሊሆን ሲል ብዙ ጥያቄዎች ቀርበውልናል። ደጋፊዎቻችን ኢንክሉዲንግ አክቹዋሊ ማኖስ የገዥን ፓርቲ ጨምሮ ሰው ደጅ ነው ያለው፣ ደጋፊዎቻችን ደጅ ናቸው ያሉት እና ገና ስላልመረጡ ባንካችሁ ይህን ሁኔታ ተመልከቱ ምን የሚል ጥያቄ ይቀርባል። ፈታ ነው ማለት ነው። ያልተፈቱ የሚባሉ ማጣሪያ የሚያስፈልጋቸው ገቢ ማለት አለ እነሱ እናጋራለን። ግን ምንድን ነው እሱን ደግሞ ከሰላም ጋር እንዳያያዝ ባይገባኝ ማለት እኛ ምርጫ ቦርድ ሁሉን ነገር መፍታት የምንችል ምንድን ነው ሁሉ በኩል ለእኔ አይደለም። ካልፈታንና ካልተስማማ እውነት ቢከሱን ደግሞ በጣም ክርክር ሰዎች ናቸው ያሉት ሳይሆን ክርክር የሚያከቡ ፍርድ ቤት የሚያከቡ እና ቤት የሚሞክሯቸው ጉዳዮች ቢኖሩም ደስ ይለናል። የፍርድ ቤቱ ሂደት ጥሩ በተሳለጠ መንገድ ይሄ ደስ ይለናል። ስለዚህ ከሰላም ጋር
ወይም የሰላም ችግር ከመፍጠር ጋር ለየያዝ በፍጹም የለበት እና እውነት ለመናገር የምንችለው ያደረገ ቦት ነው። እዚህ የምታያቸው ሰዎች እኔን ጨምሮ የቦሩ አባላት ብቻ ሳይሆኑ በጣም በጣም እንዲጠቀም ታርኩ አይሎ ቃላት የለኝም በምን ሁኔታ እንደምገልጸው። ለብዙ ሰዎች የማይገባ በጣም ግንደቱ ያልሆነ ታስክ ወስደው ሊጠቀም የሚሰሩ ወጣቶች በብዛት ያለችበት ተቋም ነው። የሚችሉትን በሙሉ አድርጓል። ዛሬ የምናያቸው ጥቃቅን ነገሮች እንኳን አንዳንዶቹ ነገሮች ስህተቶች እንዳሏቸው አያለው እና የሚሰራ ሰው ይሳሳታል የሚባለው ብዙ የሚሰራ ደግሞ ይሳሳታል እና እነሱም አይነት ነገሮች አጋጥመው ምስሉነት ሊኖረን ይችላል። ግን በእኛ በኩል ለሁሉም ለገዥውም ለተቋሙ እንዳገልጋይ ማድረግ ይገባል የምንችለውን ነገር ሞክረናል። አሁን ሞክራለን፣ እንቀጥላለን። ግን ጎደሎችን ደግሞ እኛ መፍትሄ ያልሰጠናቸውን ነገሮች ደግሞ ቅድም እንዳልኩ ፍርድ ቤትን በመውሰድ ሌሎችም መንገዶች በመጠቀም ህጋዊዎቹ መስመሮች ማለት ነው መፍትሄ ቢያገኙላቸው መልካም ነው እንላለን። በዚህ ሂደታችን በነገራችን ላይ ውሳኔዎቻችን በሙሉ ሁልጊዜ የሚያስደስቱ አልሆኑ ለፓርቲዎች፣ አንዳንድ ቀን ለገዥዎቹ፣ አንዳንድ ቀን ለተቃዋሚዎቹ የሚመስለን ግን ውሳኔዎች እያስተላለፍን መተናል። አሁንም በዛው እንቀጥላለን። ውጤት መግለጽ ደግሞ ስንጀምር ስለተሳሳት ብቻ ሳይሆን ውጤቱን ስላልወደዱት ቅሬታ የሚገልጹ ሰዎች እንደሚጨምሩ እናውቃለን እና ግን ያንኑ እንደ አላፊ አይነት ሁኔታ ብናየው እና በዚህ ሂደት ውስጥ ሁላችንም ተጋግዘን የየድርሻችንን ወጥተን ብንሄድ አግባብነት ይኖረዋል። ከፓርቲዎቻችንም ይህንን ነው የምንጠብቀው። ከዚህ ሂደት ጋር በተያያዘ የሰላም መደፈስ ወይም የሰላም ችግር ያጋጥመናል የሚል ግምት ወይም ደግሞ ስጋት የለንም በእኛ በኩል ነው ማለት የምንፈልገው። ሌሎቹ ጥያቄዎች ነገ ነው እንደምንቀበለው። እናመሰግናለን። ነገ ፕሬስ ኮንፈረንስ ሰዓት ሆነ እናሳውቃለን። እኩለ ነገር ሆነ